ديكالاو دراسي إريك سيغال ترقومي سلمون بره تراكي يسينو شريج ديكالاو بسغنت ميديا بيتشا ود يسغنت ميديا بيتسابوج نو اديس ريزن متنال ዲቃላው የተሰኘውን የኤሪክ ሴጋል መጽሐፍ ከመጀመሪያ እስከ መጨረሻ አብራችሁን እንደምትሆኑ ባለሙሉ ተስፋ ነኝ። የሰይነሽ ልጅ ከመጀመሪያ እስከ መጨረሻም አብራችሁ ቆይታ አደርጋለሁ። እንደምናልባት ሐሳብ ካላችሁ ያስተያየት መስጫው ላይ ቁጭ አርጉልን እንቀበላለን። ወዳችሁ ፍቅዳችሁ ከኛ ጋር ስለሆናችሁ ያደመጣችሁን የተከታተላችሁን ስለሆነ አክብሮታችን ከፍ ያለ ነው። ሁሌም እንደምታደርጉት ያንዳንዱን ቪዲዮ ላይክ አድርጉልን። ኤሪክ ሴጋል ከዚህ ቀደም በርካታ መጽሐፍትን ያሳተመ ሲሆን ካርቫርድ ዩኒቨርሲቲ በፒኤችዲ ዲግሪ ከተመረቀ በኋላ የላቲንና የግሪክ ቋንቋ መምህር ነበር። ላቭ ስቶሪ፣ ኦሊቨር ስቶርስና ማኑመን ኤንድ ቻይልድ ሚሉ መጽሐፍትን በማሳተም ላንባቢያን አድርሷል። በአማርኛ ኖ ማኑመን ኤንድ ቻይልድ የተሰኘው ዲቃላው በሚል ተተርጉሞ እንደዚህ ቀረበላችሁ። አብራችሁ ነው كفل سبعة يمجرشا كفل دنك يتمرتا ستات سلطنو بو على يوكسفوردو روسين تيلر قرم جلو تالو على يسربونيو ريني مونكورجي باتالاي يا غزوات كامينة ستاسب بمونت بليوست يابي مالافيو دانيل مولتن جمره انديوم بازي اگر اگر وقت ودازي ممتعته كجغن ياسكو تران يه ام اي تي روبرت بيكويت كدبو باوي يفرنسي اگزات يدرسو بغنبو تور شزت امتو سلسامست نيرو بيانا قطع ترنبر فرنسي بشبرنا ببوليتيكا نوتوست بنبرت بطوكت كاگرو تنستو زياسكي درس درس يتغوازو كمويا قوات دنيو كابي هربرت هاريسن غار بمون نبر تاريا بغوزات جو وقت اللو هاريسن بمويا بوليتيكا ويم بمويا وست سلتفت تربت مك انيوش بزاد كمورات ليلا يميلوان نبرم اوديل منتروبا لخولتو اميريكو ايام پروفيسروج غن لغن يمينيتا كفل تسد اتشو بمونوم بوب لهاريسن رفت يلش زبزباية تغالت اونا باريسن استساسب بستاسيك سالم كرسو ريا سيلم የመጨረሻው ቀን ተናጋሪ እርሱ ቢሆንም የሙያ ጓደኞቹን ይይዝ እንደ ጦር ፈርቶታል። ጥናታዊ ጽሑፉን በንባብ ካቀረበ በኋላ ቦብ ከጭንቀቱ ተገላገለ። ሃሪሰን ስለ ጽሑፉ ለሚያቀርብለት ሐሳብም ደንታን ነበረው። የሚሸው ነገር ቢኖር አእምሮን ለማዝናናት የእግር ጉዞ ማድረግ ብቻ ነው። ምሳ አብረን የምንበላው ቦብ ሲል ሃሪሰን ጠየቀ። አመሰግናለሁ ሀርብ፣ ንፋስ መቀበል ፈልጋለሁ። بكويت كمن كورجينا كمسا سلوت غارنديت سنين تلين تيدال كوركورو راسوش ناتشو سوفيانم بميقبا ماكربي اتراتران مالكي يا تيلر يكر تادر جلين هرب عندك زيو سينيالو نفاس كتك أبل كوالا تملشي زججتن بنكات مادامت اچلالو تونج بوب اهل قوادينيو بل من اينت لانتا مكو ترادلم كتماوست سلمي فاندوت بومبو چال سمم سمم بالفو سامنتنو የብቀል አርምጃ ለመውሰድ በተደጋጋሚ ሊነሱ ይችላሉ። ምድር አረር የሆነ ተቃውሞ እንደሚደረግ አንድ ወዳጄ ሹክ ብሎኛል። በሺ የሚቆጠሩ ቁርጠኛ ተማሪዎች አውራ ጎዳናውን ያጨናንቁታል። ይሁን፣ ይህም እኔን ከሽርሽር አያግደኝም አለና ቦብ መንገድ ገባ። ቢኩት ጓደኛን አጋልጠም ሄድን ወቅ አለ ሃሪሰን በጩኸት። ቦብ በ18ኛው ክፍለ ዘመን የታነጹትን የአማሩ ህንፃዎች እያደነቀ ይገሰግስ ገባ። ይበልጥ ወደ ከተማው አንብርት እየቀረበ በሄደ ቁጥር የሰላማዊ ሰልፈኞቹ ካታና ጩኸት ይብዙኑ ጎልተ ይሰማው ጀመር። ፖሊሶች በትላልቅ የጭነት መኪናዎቻቸው ውስጥ ተወርዋሪ ነብር መስለው አሰፍስፈዋል። በርሱ ትይዩ በሚገኘው ቀጭን ጎዳና ላይ በርካታ ፖሊሶች ሁለት ጅንስ ሱሪ የለበሱ ሴቶችን አስቆሟቸዋል። ፊታቸውን ወደ ግድግዳው አዞሯቸዋል።
ጃግረዶቹን የቅጣት ስፖርት ያሰሯቸዋል፣ ይጀልጧቸዋል። ምን አይነት አረመኔነት ነው? ሴቶች የጦር መሳሪያ ቢኖራቸው መልካም ነበር አለ ቡብ በሐሳቡ። ቡብ ተጠጋ። በፖሊሶቹና በሴቶቹ መካከል የነበረው አተካራ እየከረረ ሄደ። የሚባባሉትን ለማወቅ በመጓጓት እስር ጨማ ያህል ከፖሊሶቹ ፈንጠር ብሎ ቆመ። ከፖሊሶቹ አንዱ ተመለከተውና ለምን በዚያ ስፍራ እንደቆመ በትህትና ጠየቀው። ምንም ምክንያት የለኝም አለ ቡብ በተጣራ ፈረንሳይኛ አነጋገር። ይህኔ ሁለት የፖሊስ መኮንኖች ወደ ቡብ መጡ። ታውቂያና ደብተር አለ ከመኮንኖቹ አንዱ። ፓስፖርቱንም ሆነ የመንጃ ፍቃዱን ሆቴል ውስጥ ነው ያስቀመጠው። ጃኬትና ክራቫቱን ከማስተማሪያው ክፍል ውስጥ ጥሎ ነው የወጣው። ሁለቱ ፖሊሶች ግን እንዳፈጠጡበት ነው። ታዲያስ አለ ወጣቱ መኮንን። አሜሪካዊ ነኝ አለ ቡብ ጥቂት ቢራሩልኝ ብሎ። ለዚህ ነው ፈረንሳይኛውን የምታቀላጥፈው አለ በእድሜ ጠና ያለው መኮንን በምሬት። ፕሮፌሰር ነኝ አለ ቡብ አሁንም በፈረንሳይኛ። እውነት ግን እንግዲያውማ ድንጋይ ሁሉ ኬክ ነው። ተውት፣ አለበለዚያ ኒክሰን በፈንጂ ድምጥ ማጣችሁን ያጠፋችኋል አለች ከልጃገረዶቹ አንዷ። ይህ ማስጠንቀቂያ ፖሊሶቹን ከእርምጃቸው አላገዳቸውም። ይልቁንም ከበቡትና ሸሚዙን አንቀው ማንነትን የሚገልጽ የጽሑፍ ማስረጃ አምጣ እያሉ በጥያቄ አጣደፉት። ማስረጃ የሚገኘው ሜትሮፖል ሆቴል ቁጥር 204 መኝታ ክፍል ውስጥ ነው። አታላይ ሌባ አለና አንደኛው ፖሊስ ከግድግዳው ጋር አላተመው። ቡብ በጣም ስለፈራ የማይቀረውን ውርጅብኝ ለመከላከል እጁን መከተ። አልተሳሳተም። ኃይለኛ ምት ግንባሩን ሲበረቅሰው በድንገት ተሰማው። ነፍሱን ሳተ። ቅድም ፖሊሶቹን ስታስፈራራ የነበረችው ልጃገረድ በቁጣ ገንፍላ ፖሊሶቹን በስድብ ታቀምሳቸው ጀመር። ሁኔታው ፖሊሶቹን ግራ አጋባቸውና ሌላ ጊዜ መታወቂያን ሳትይዝ እንዳትዟዟር ብለው ካስጠነቅቁት በኋላ የዋሊት ተመለሱ። ቡብ በፖሊሶቹ አድራጎትና ይዘዋቸው የነበሩትን ሴቶች ትተው እርሱ ላይ ባወረዱት የዱላ ናዳ እጅግ ተገረመ፣ ከልብ አዘነ። ነፍሱን ያተረፈችውን ልጃገረድ አመሰግናለሁ አላት። ጸጉረ ዘንፋላ ቀጭን ልጃገረድ ናት። የስልክ አድራሻን ከሸሚዝ ኪስ ውስጥ አውጥቼ ስላሳየኋቸው ነው የተው። መፈንከት ያሳዝናል። እስቲ ሌለ ያለችው ያችው ሴት እብጧል፣ ደምቷል፣ ቁስሉ መነዝነዝም ጀምሮታል። ቡብ በሕይወቱ ሙሉ በሰው እጅ ተመቶ አያውቅም። ይደደብ ደና አድርጎ ቆጋኝ። አሁን ወደ ሆስፒታል መሄድ አለብኝ። አያስፈልግም፣ እኔ እዚሁ አክማለሁ። ዶክተር ነሽ እንዴ? አዎ፣ የምታያት ሲሞን ደግሞ የሶስተኛ ዓመት የሕክምና ተማሪ ነች። መድኃኒት መኪናዬ ውስጥ ስላለ ወደዚያው እንሂድ። ሲሞን መኪናውን ከፈተችና የመጀመሪያ እርዳታ መስጫ ሳጥኑን ለዶክተሯ ሰጠቻት። እርሷም ጠርሙሱን ከፈተችና ቁስሉን ተመተመችለት። ቁስሉ ጥልቀት የለውም መለችና በፋሻ ጭንቅላቱን አጀለችለት። ያዞራል። ደህና ነኝ። ምን አጥፍቼ እንደሆነ ግንባሬን በፖሊስ ቆመጥ የቀረደዱኝ አልገባኝም። እሱን እርሰው፣ ይልቅስ እዚያ ታች ካለው ቡና ቤት ሄደን አረፍ እንበል ስትለው ተያይዘው ወደ ቡና ቤት ሄዱ። በቡና ቤቱ በአንዱ ጥግ ከተቀመጡ በኋላ የአይን መመርመሪያ መሳሪያ አውጥታ ግንባሩን ከግንባሩ አስጠግታ አይኖቹን ተመለከተቻቸው። ምን እያደረግሽ ነው? የፊትህን ቅባት ጠረን እያሸተትኩ ነበር፣ ወሲብ ይቀሰቅሳል። ቀልድሽን በልክ። እንደዚህ ያለው ብራን ደካማ ስለሆነ በደንብ ልመረምር አልቻልኩም። ወደ ሆቴል ሂድና እረፍት አድርግ። ለብጣቱ በረዶ ነገር ያዘበት፣ ሁለት የአስፕሪንን ክፍሎችም ውሰድ። አስፕሪን? አሁን እውነተኛ ሐኪም መሆንሽን ያወቅኩት። ሰማያዊ ጂንስ የለበሰችው ሐኪም ጥቁር ፀጉሯን የዋሊት ወረወረችና ሳቀች። በመኪና እንድሸኝ ትፈልጋለህ? አለችው አሁንም ሳቅ እያለች። አልፈልግም፣ አመሰግናለሁ። በእግሬ እየተናፈስኩ ሲሄድም ቀለል ሳይልልኝ አይቀርም ማለና ከቡና ቤቱ ወጥቶ ሄደ። ጠራቸው። ስማኝ፣ ምናልባት ህመምህ እየጠና ከሄደ ከአስራ ሁለት ሰዓት በፊት ሐኪም ቤት እንድትመጣ። ከአስራ ሁለት ሰዓት በኋላ አትገኝም ማለት ነው? ከዚያ በኋላ እረፍት ነኝ። ዶክተር ጌረን ብለህ ጠይቅ፣ ኒኮል ጌረን አለችው። ቤኩዊት መኝታ ክፍል ውስጥ ነህ እንዴ? የሚል ጭንቅላቱ ላይ ቆሞ የሚናገር ሰው ድምፅ ሰማ። ወይንስ ድምፁ የሚሰማው ከውጭ ነው? በመጨረሻ ያ ድምፅ የመጣው ከወደ በሩ መሆኑን ተገነዘበ። ከአልጋው ተነሳና በዝግታ ሄዶ በሩን ከፍተው።
تنا تاوي صوفين ساكر بالتغنيم هاريسن نبر يكرتا هرب كلا اغاطمي نبر يني هاريسن بو غنبار لا يتتمتمون فاشا تملكتنا جنكلاتن منو ሁለት ፖሊሶች አይ ለመሆኑ ዶክተሮች አይተውሃል? አዎ መንገር ላይ ሆነ እንጂ ቦብ አንተ የማትረባ ሰው አይደለም ከዚህ ስፍራ አሁንኑ ብንርቅ ይሻላል አገሪቱ በብጥብጥ ላይ ነች በመምጣት አመሰግናለሁ እኔ ግን ረፍት ማግኘት ይኖርብኛል ቤግቤት ከነጎዲያ ሳልዝበርግ ውስጥ ጥናታዊ ጽፌን እንድማቀርብ የዘነቀው መስለኝ አሁንኑ ጉዞ መጀመር ይኖርብናል ሀርበርት ሰውነቴ ከልክ በላይ ዝሏል ምንም አይነት እንቅስቃሴ ማድረግ አልችልም ፒየርበርት ተከፋ ቦብ ሚላን ብኔ ዳንተም ወደ ፖስተን እኔም ወደ ሳልዝበርግ የሚሄዱ አውሮፕላኖችን በቀላሉ ማግኘት እንችላለን ባክህ ሆቴሉንም ቢሆን ዛሬ ሌሊት በቦምብ ያጋዩት ይሆናል ዘናበል ሀርብ አትንበቁብቅ ዛሬ ሰላማዊ እንቅልፍ እዚህ ያሳልፈን ነገ ጧት መሄድ እንችላለን አይሆንም ይማ ከጥያቄ ውጭ ነው ሙያዬ የሚጠይቀኝ ሁሉ መፈጸም አለብኝ ይህን ያለማድረግ ማለት ደግሞ ዝናይ ማጉደፍ ነው እንደዚያማ ከሆነ ለብቻ መጓዝ ትችላለህ አበቃ ይሁን እንግዲያው የአውቶሞቢሏ ቁልፌት አለ በሁኔታው ደንገጠብልም አውቶሞቢሉን ሰጥቶ ሀሪሰንን በመገላገሉ ተደስቷል እናም ቁልፉን ከኪሱ አውጣና አስረከበው ታመሳለህ ትቼ በሜድ ያዝናለሁ ለመሆኑ ፈረንሳይን መቼ ለመልቀቅ ነው የምታስበው አለ ፒየርበርት ምንም አይነት ያዘን መልክ ሳያሳይ ግርግሩ ሲበርድ በፓሪስ በኩል መጣለሁ ሼላን በምን አይነት መንገድ ነው የምታገኛት እዚህ ባለው ሁኔታ የስልክ ግንኙነት የሚያመች አይደለም ይልቅስ ባክ ኦስትሪያ እንደደረስክ ስልክ ልትደውልላት ትችላል ጭንቅላቴ መመታቴ እንዳትነግራት እዚያ ሀገር ያለው ሞራል ለጥቂት ቀናት እንድቆይ እንደፈለጉና የስልኩ ግንኙነት እንደተጀመረ እንደምደውልላት ንገራት ደስ ይላል አመሰግናለሁ መልካም ለስልኩ የማወጣን ወጪ ካምብሪጅ ስንገናኝ ትመልስልኛለህ ቦብ ይንሰፍሳፋ ዶሮ ጭንቅላት ፍጡር ተመለከተውና ወጪህን በቡጥ ይመልስልሃለሁ ሊሉ አሰበ ነገር ግን ይህን ካለ ለሚስቱ እንደማይደውልላት ያውቃልና ቃሉን ከማውጣት ተቀበ በሩን ከዘጋ በኋላ መኪናዋ ይዛ ገደል በገባች ቆንቋና ብሎ ጓደኛውን በሌለበት ሰደበው ተመልሶ ጋደም እንዳለ እንደገና እንቅልፍ ደበተው በጥሩምባና በቃጭል ድምፅ ከእንቅልፉ ሲነቃ 11 ሰዓት ሆኗል ይህ ጭንቅላቱ ቁስል ተዘጠዘው ሆስፒታል ለመሄድ ወሰነ በታክሲ ተሳፍሮ አጠቃላይ ሆስፒታሉ ሲደርስ የድንገተኛው ክፍል በበሽተኞች ተጠቧል ቦብ ወደ ውስጥ ገባና ከደረቅ እንጨት በተሰራ አግዳሚ ወንበር ላይ ተቀመጠ ከርባ ደቂቃ በኋላ ትግስቱ ተሟጠጠ ያችን ወጣት ዶክተር ሊያስጠራት ወሰነ ማን ነበር ስሟ ጌረን እዚህ ሆስፒታል ውስጥ የምትገኘው አንድ ዶክተር ጌረን ናት ሷም የምትገኘው በፓቶሎጂ ክፍል ውስጥ ነው ስለዚህ ጌታው ትክክለኛውን ሐኪም እስኪያገኙ ድረስ በትግስት ይጠብቁ ያለችው ተረኛዋ ነርስ መልእክትስ ልትነግሪልኝ ትችያለሽ ፕሮፌሰር ቤክዩት ይፈልግሻል በይልኝ በቸልታ ተቀበለችው ከጥቂት ደቂቃዎች በኋላ የሐኪሞችን ነጭ ካፖርት ለብሳና ጸጉሯን ወደ ኋላ ሸብ አድርጋ ኒኮል ጌረን ድንገተኛው ክፍል ከች አለች ተከተለኝ አለችውና የመራች ራጅ ክፍል ወሰደችው ራዲዮ ቴክኒሽያን ክፍሉን እየዘጋ ነበር ፖል የዚህን በሽተኛ ራስ ቅል ራጅ ፈልጋለሁ ምናልባት ስብራት ኖሮት እንደሆነ ለማወቅ አሁን ዘግቼ ለራት መሄድ እኮ ነው ላስቸግር ፖል እባክህን ስትለው የራጅ ቴክኒሽያኑ ተስማማ ከ15 ደቂቃ በኋላ የቦብን የራስ ቅል የራጅ ፎቶግራፊ እያነበበች ነበር ቀጥላም ስብራት የለብህም የሚታየው መጠነ የቅጥቅጥ ምልክት ነው ምን ማድረግ ነው ያለብኝ ለጊዜው ቁጭ በልና ቁስሌ የታጀለበትን ጨርቅ ልቀይርልህ ያለችና አዲስ ፋሻ ከቀየረችለት በኋላ ታዋቂው ገጣሚ ቫለር የተወለደበትና የሞተበትን ድንቅ ያሳጥማጆች መንደር ሳትመለከት ወደ ኤምአይቲ ልትመለስ ነው እንዴ ይማ ደስ አይልም ይታይ ካሁን ሰዓት ጀምሮ እረፍት ላይ ነኝ አሁኑን መሄድ እንችላለን ቆንጆ አጋጣሚ ነው ኡህ የምችል አይመስለኝም ቀደም ሲል ያስከው ቀጠሮ አለህ መቼም ማለቴ ቡኒ አይኖቿን ላዩ ላይ ተክላ ግልጹን በጎልማሳነት እድሜ ክልል ውስጥ የምገኘው እንደሆነ ነው ጥያቄን ትቀበለኝ ነበር አይደል ቦብ ህብረት ተሰማው በል እንጂ ፕሮፌሰር የባህሩ አየር ህይወትን ያለመልመዋል ይህ በህክምናም የተደገፈ ነው በቀዩዋ መኪና መንገድ ገብተው
يدوون مسمر بمياس بزو تغزوال نيكول تككل نبرج كبارو لجي تنسى يمنفسو نزو هير كوسلون تاقك يادر رقلت مسلو منفسو نمجمر دكتر ينجلزين ياكوان قاتلو تاشي ميدن نكنو يتني تمارشو نيكول يالك بتارين دسي لنجال لما نيوم قوان قوان يلم مدكوت لان دامة تاقراتشو بنبر كوبت كزينو لما نزيو الكرش اندزان ما سنجتو ينبر يالك عمي دقاف نبرين نگرگم بمچرشا مانیوم زمانه یک کم نام استاریا اگری است بمسراتی مگنیو نرکاتا لیت کالینگ اند میچل تردو یه تنیو نرکاتا نمتیو کبارو یمی کنیون دگمم کوگنگار منور لیگیس میتالو که بیت سبگار ماله تشنو آدرلم بیت سبو چیم بوملو موت ترار گوچوال یا کبابی منواری هلو لنی بیت سبینو ازین دت ولد کلو ازی مموت نیم مشاو نواریو چیو تات دکترن داتا مگی تالب پاچو انت پلی متریم دنو. یه سه تماری اچنی مگل گل سمیت سلام میاییم. زود رو جزیا سوالو. دست نیا یه تیالش تو مسیالش. یه لطون سنت بتوانی یاد درگج. وده مشکو چو ایم تا کلا کلاو. یه سعی برهن. ناس مسای فیتوان. تو ماس مسله چو. فکر گالج. سعی چی بدن ات بلوی اسبونیونال. پاریس است و فرامش مت تصدیق یه شافری میگیالو. مکنی اتوم. براسی ایوت فلسفه نان نامرچ اصل منورنو. لراسی دست دنیانه یانتس. او، حالا نه باقی نیات هگات آمی من نتول مغلسیل دست دنیاتو دارالن. یه لات. یه میدی ترانیانن بهار و دگرای یاسکرو و دشیت بررو. سوستان است نیا دلت یوش کمان و راچون نه، آروکی ودف ملو لملو بابوی کمک کبابو بسته کر، سید، منی سنت مسلا لج، کمک بیات وست مکیاله چاچا تان ناوکاتا و رو چاست کپل، ساکو، زفنون نه یه ملکیو کوکاتا جرویت الزال، یه من والی یا کبرونو، الله تون لما کبر، لوتون انکس کاسی به مرگف ویم، یوتن لما تاتا ملیونی چلان، کدی چنده تکمتو؟ یا سعوت نه نه چه وینو از دزدچ. بوه چنکاتو یه ناریده. کاری سنگار یه فرانسای مدر لکو بیون رو. زی خلود بدوست دم می زفک تا سبو نزنه. تداری زشار؟ بچر راش. فست مو تدار لمی ازالشام. آها. بتر بیز دو شگرا جون داب بسچو. لما خواشت. باله تدارو چن ماما گت آلودم. لمانم میموتا تراسی تارلوم. سکزاری میوه تو لاتچو باورچ به مجبوراتن نه بگرافت لگوت بچانو. اندامن والش یه نیا کنچو نیکول. یه میل گرنه نه دمتن دسامو. یه شمیزو نظراریال کلفه تو وارگویت ملکاتو. یه ول. یه کت ماکن تی وارسونو. بله نیکول لبوب بشوک شوک تانه گرچو. ارگویسو نیکول نه کفات نه گنچان سمت. کتلم ودبو به زور نه. ته نیست لی. لوی بالالو آنتس. بابی بالال کامیرکای متا پروفسور نو. کامیرکا. اле لوی کندبون شکب و دگم بارو کف آدرگو. یا ونون تورن نت تدگ فوالگ. تکامینن. توروناو. اле ناکن تیبو سه کبز ونبرس بو تکم متا. کتلم. یه میاست تانو. بلو یال کول مت ات از زن نه سیگارونا کت اتله. یش بابی به آگرایشن سلام کسی کسی من تاسباله لینی کولنگرات یا که کر ربلد که کم نسکوتی پلیس کامنت بسته کر یا یوتا دیس نگریلم ما تو تنده به ماله تلوی نیکولن تیکات زاری ماله داله اینقدر نتونم کانسیا کبرو فنک کتود یه کرتا درگلینگ نه علی لوی یه چوگو تا چوناک تا چاله مکولم نگه کماری ریس نه کنیگار امسان دت بلو لطات چونم گابجات چوالو. به مسیرتونیم که آن نگاود آمریکا مملسی نور پینال. کم فکر کلا بکل کبست کر رات درگم. سلام پلیتکا کم ویایت نه کم تطات لیلایم نادر قای نورم. بیه اونو مدن آدرو. حالا نه نیکولن سموت لگیاچو. سویو. یه میاسکی رنباری آللو سونو. دگولن تک تو سو بیمارت فرانسای من اندمت مسل تاوکاله. تالیان انت مسئولیونال. کت بلاسه کجنا؟ کل دنیا سونه. تنش مکیالی انسلام مسئله ای.
وين تجو يقربني من ما تحسب سلاتينت تنقاقي متادرغل الدكتور كاتا غبالچ لمن گوجو لموطات اندما تفلگي مبرارات جمرش نبر مسلين يا لما فلگين بچا ني ماوقو بلا تكشوان هرگفگفچ گل لمن نكسلون كيون الله ሆኖ የሰውልጅ ሁሉ ጎጆ መውጣት ያለበት አይመስለኝም እኔማ ቆብ የለኝም የራስ ሆኖ መኖር ያቆራኛል ይ ደሞ የብቸኝነት ህይወትን መግፋት ነው ተብሎ ሊታሰብ አይችልም እርግጠኛ ነኝ አለቦብ በማል ጥልቅ ብሎ ላንቺ ውበት የሚመጥ መልከቀና አለና የራሱን ጅምር አባባል ራሱ ቆረጠው ውብ መሆኗን ሊያምንላት አልፈልገም ገብስ ገብሱን ከመጫወት በስተቀር ጋዱን ወነት ይፋ ከመውጣት ለመቆጠብ ከራሱ ጋር ውሳኔ ላይ ደርሷል። ልጆች ለመውለድ አትፈልግም? ሳላስበት አልቀረውም። ሊወልዱለት የሚከበው ወንድ ካጋጠመኝ አድርቀዋለሁ። ና ራስሽ ነሽ ልጅሽን የምታሳድገው? እንዴታ? ነው ድንቅ ነው። ከመጠጡን ጨምሮ አመሰግናለሁ ካቅሜ ላይ ነው የጠጣሁት። ቡና ጠጡ። እለቱ ድንግዝግዝ ማለት ጀምሯል። አከባቢው ጭር ብሏል እንግዲህ መመለስ ይኖርብኛል ከተቀመጠችበት እየተነሳች አዎ ድካሙ ቁስልህ ወይም የኔ ሁኔታ ሊሆን ይችላል የከፈፉት መስላለህ ምንም እንዳልከፈውና ያሰበችው ትክክል ያለ መሆኑን ሊነግራት ፈለገ ነገር ግን ሶስቱም ያቀረበቻቸው አማራጮች መንፈሱን እኩል እንደረገጡት እንዳናወጡት ስለሚያውቅ ጭጭ አለ ተነስካ ደቂቃ በኋላ እንደርሳለን አለችውና መንገድ ገቡ ነገ እንግዶች በመጡ ቁጥር የምናሳያቸው የተፈጥሮ ደንና አስደናቂ የባህር ድንጋይ ቅርጽ አስጎበኛለሁ። የተፈጥሮ መስባላቸው ለማንኛውም ማይተ የራስን ፍርድ ተሰጣለ። አደርጓለሁ። ነገ ደሞ በፀሐይ ብርሃን ነፍስና ስጋይነ ለማገቱ ነው አለቦብ በሐሳቡ። ምናልባት ዝምታዬ ተስፋ ቢያስቆርጣት ብሎ አልመለሰላትም። የባህር ዳርቻ ይታያል? እንግሮም ነው። ጭር ማለትስ ዋሁንልኝ የሚል አይመስልም? ያልተሳሳትሽም። ታሪያ ለምን አንኗኝም? አሁን ለስፖርት እኮ አይደለም። ሰውነታችን ለማርጠብ ያህል ገብተን መውጣት ብቻ ነው። ብለ ፈገግታ መገበችው። እሺ ማለት አልቻለም። እንቢ ማለትም አልፈልገም። አውቶሞቢሉ አወርደው ወደ ባሩ ዳርቻ ሲጓዙ ትንፍሽ ያለለም። አሽዋውን ጨርሰው ከጫፍ ሲደርሱ ግን ቆሙ። አትፍራው አውለብ ያለ ነው አለችው በሹክሹክታ። ልብሷን አወለቀች ትክ ብሎ ተመለከታትና ውበቷን አደነቀ በተለይ ግን ተክለሰውነቷን ማንጂቦ አለችው ልስልስ ባለ ድምጽ እርሱም ማውላለቅ ጀመረ ሸሚዙን ጫማውን የእግር ሹራቡን ሱሪውን ሁሉንም ምን ነግባ ብላ ወደ ባህር ስትገባ ተከትሏት ዘለቀ ዋው ውስጥ ከገባበት ጊዜ ጀምሮና በተለይ ምርሷ ከባሩዋ በመዳፋ እየጨለፈች ለጫታ ስትረጨው ከጥሎስ ምን ይመጣ ይሆን ይያለ በመጨነቅ መንፈሱ ተወጠረ። በርግጥ መንሱን ያውቃል። እንደማይቀርለ ታውቁታል። ግማሽ አካላቱ የሆነችው ሚስቱና ሁለቱ ያብራኩ ክፍፋዮች በሺ ምራፎች ርቀት ላይ ይገኛሉ። እርሱ ግን በጨረቃና በከዋክብት ብርሃን ታጅቦ ይሆናል። ቀጥሎ የሚያጋጥመው ሁኔታ ምን እንደሚሆን በውላው ቆታል ናም ሰውነቱ ፈልጋት ጁኒዛ ቋውስጥ አወጣችው የባህሩዋ ቁርጭምጭምታቸውን በሚከብበት የምድር ወለል ላይ ሲደርሱ ቆሙ ፊቷን ወደ ፊቷ አስጠጋች ከንፈር ለከንፈር ተጨማጨሙ ወደ ሴት አብረን እንመለስ ቦብ በዛሬው ሌሊት እኔ ባንታ አንተ በኔ ውስጥ ማድረግ አለብን አለችው በልውሳስ ቀደኝነቱን አረጋግጥላት ቦብ የግርዳና ሰምቶ ቀን አለ። የቀዶ ህክምና አረንጓዴ ልብስ እንዳጠለቀ የመጣው ዶክተር ሼልተን ሚስተር ቤክዊት ብሎ ሲጠራው ቦብ ከተቀመጠበት ዘሎ ተነሳ። ልቡ በውስጡ ዘለለ። አቤት በሳቱ ጀርሰናል ስራችን ውጤታማ እንደሚሆን ተማምናለሁ ስለዚህ ቤቱ ሄደው ጥቂት ረፍት ቢያደርጉ የተሻለ ነው ላይው ይችላልው መንቀቱን አላረጋግጥኩም ግድ የለም እስትንፋሱ መኖሩን ብቻ ነው ማየት የምፈልገው እንግዲያው ይሄዱ
አይጨነቁ የመኝታ ክፍሉ ቁጥር 400 ነው ቡብ ፊት ለፊት ሸመጠጠ ትንፋሹ እየተቆራረጠ ክፍሉ ዘንድ ደረሰ በሩን በዝግታ ከፈተው ትንሹ ልጅ ባፍንጫው ቀዳዳና በክንዱ መዳኔት ተቀጥሎለት ኩርምት ብሎ ተኝቷል አይኖቹ ገረበብ ብሏል ጄንክሉድ ብሎ ሲጠራው ልጁ ዞር አለ ቡብ ስናገር ያመኛል አለ የርሱ ባልሆነ ሻካራ ድምጽ እኔ ሳውራ አንተ በመልከት ብቻ መልስ ስጠኝ ተርፋንጀ ተፈንድቶ ስለነበር ቀዶ ህክምና አደረጉልህ ምንም ችግር እንደሌለውና እንደምትድን ዶክተሩ ነግሮኛል ለጥቂት ደቂቃዎች ያህል ካስተዋለ በኋላ የመም ስሜቱን ጨክኖ በመቻል አዝናለሁ ብዙ አስቸገርኩ ዝም በላ አታውራ በመልከት ብቻ ነገረኝ አለው በአባትነት ፍቅር ጸጉሩን እያሻሸ በጣም ጥሩ አሁን ተኛ ከጥቂት ሰዓታት በኋላ ተመልሼ እመጣለሁ ብሎ የልጁን እጅ ጨበጥ አደረገው ሰውነቱ ደክሞና እንቅልፍ ተጫጭኖት ተጉዞ ንጋት ላይ ቤቱ ደረሰ ሺላ የአውቶሞቢልን ድምፅ ሰምታ ደጃፍ ድረስ ወጥታ ተቀበለችው ሁለቱም እኩል ተናገሩ የተባለው ይመስል እርሷ ልጁ እንዴት ነው ስትል እርሱም ልጆቼ ደህና ናቸው አላት ንገረኝና በጣም ተሽሎታል ተመስገን ሁላችንም ተጨንቀን ነበር ሚስቱን ተመለከታት ሊነግራት የፈለጋቸው ብዙ ነገሮች ነበሩ በቅድሚያ ግን አፈቅርሻለሁ ሼላ አታምኘኝም አምናለሁ ብላ ያቀፈችውና ተያይዘው ወደ ቤት ገቡ ጄሲና ፓውላ የሌሊት ልብሳቸውን ለብሰው ደረጃው ላይ ተቀምጠዋል ተሻለው እንዴ ፓውላ አንባረቀች ደህና ነው የመውደቅ ያህል ተዘርግፎ ተቀመጠ ታክቶታል ቡብ ይህ ሁሉ የኔ ስተት ነው አንተንም ሆነ ጄንክሉድን አስከፋዋችሁ ጄሲካ ተናገረች እኔም ተሳስቻለሁ እናንተ ምንም አላጠፋችሁም ስተቱ የኔ ብቻ ነው እኔ ሌላ ጥፋተኛ የለም አለ ቡብ ሁለቱንም ልጆቹን እቅፉ ውስጥ ከተታቸው ፍራታቸውና ግራ መጋባታቸው እስኪሰማው ድረስ አጥብቆ አቀፋቸው አይዟችሁ ፍቅራችን አይበርድም የሚለየን የለም ለዘላለም ሩሩና ለስላሳ እጅ ማጅራቱን ዳሰሰው ደክሟል የኔ ፍቅር ተኛ አለችው ሼላ እውነቷን ነው የሰራ አካላቱ ዝሏል ለጊዜውም ቢሆን መጠነኛ ብርታት ያገኘው ከንቡጥ ልጆቹ እየፈለቀ በሚወጣው እውነተኛ ፍቅር ነው ሂድ አባባ ማማ የምትልን ስማ አለችው ጄሲካ የትልቋን ልጁን ሀሳብ ተቀብሎ በየተራ ሳማቸውና ወደ ምኝታው ክፍል አሸቀበ ሼላ ተከተለችው ልብሱን አውላልቃ የሌሊት ልብሱን አለበሰችው አመስግኗት አሸለበ አጎንብሳ ሳመችውና ናፍቀኛል ስትለው በእንቅልፍ ልቡ እጇን ሳበና እሱን ሳማት እንቅልፉን ከጨረሰ በኋላ ሲነቃ ሼላ ቡና እየጠጣች አልጋው ጠርዝ ላይ ተቀምጣለች ሆስፒታል ስልክ መደወል አለብኝ አታስብ ዶክተር ሼልተን ስልክ ደውሎ ነበር የልጁ ጤንነት እየተሻሻለ መምጣቱና የሰውነቱ ትኩሳት መቀነሱን ነግሮኛል ጄንክሉድ ብርታት እያገኘ በሄደባቸው ተከታታይ ሁለት ሳምንታት ውስጥ ቦብና ሼላ በየለቱ እየሄዱ እየጠይቁት ነበር አንድ ቀን ግን ቦብ በሥራ ተወጥሮ ስለነበር ሼላ ብቻዋን ልትጠይቀው ሄደች የጠየከኝን መጽሐፍት ይዤ ልመጥቻለሁ አለችው ከፈገግታ ጋር ከአልጋው ጎን ተቀምጣ ለደግነትሽ ወደር አይገኝለትም ሲላት አንጠልጥሎ ያስቀረው ሐሳብ እንዳለቀባት በጣም ወዳለሁ አለችው ሐሳቡን እንዲቋጭ መንገድ ልትከፍትለት ፈልጋ እንደ ተሻለኝ ወደ ፈረንሳይ መመለስ አለብኝ አይደረግም ከኛ ጋር ነው መኖር ያለብህ ፊቱን እንደገና ወደ እርሷ መልሶ ባዘን አይነ ተመለከታትና እዚህ ሀገር ስመጣ የኔንና የቦብን የደም ግንኙነት አላውቅም ነበር እንደማታውቅ አውቃለሁ አንቺ ግን ታውቂ ነበር ሼላ ተጠረጠረ ነገር ግን በሸፍት ከመጎዳጀቴ ይልቅ ታማኝነት እንደሚልቅ ተገንዝባ አዎ ነግሮኝ ነበር
ታዲያ ሲነግርሽ ጣላሽ? አው እንግዲያው እኔንም መጥላት አለብሻ። ምን ብላ እንደምትመለስለት ጨንቃት። እጁን በእጁ ያዘች። የመጣ ሰሙን ረበሽ ነበር። አሁን ግን ተግባብተናል። ሰምና ወርቆ ነናል አለችው ረጋ ባለ ድምጽ። በጥሞና ካዳመጣት በኋላ በርግጥ ቅንና ሩህሩህ ሰው ነሽ። ጄሲካ ካባቷ ጋር ተፈጥሮ የነበረውን አምባጓሮ ርግፍ አድርጋ ተታለች። ጸባይ ሸጋ አንደበተ ርቱ እና አስተዋይ ልጅ ሆነለች። የባህሪ ለውጥ። አንድ ቀን ፓውላ ጄንክሉድ እስከመቼ ነው ሆስፒታል የሚቆየው ብላ ጠየቀች። ዶክተር ሼልተን ተጨማሪ 5 ቀን ያስፈልጋል ብሏል። ሼላ ነበረች። ከዚያስ ናትሽና ኔ ተገግስኪለት ድረስ እኛ ጋር እንዲቆይ ያስበናል። አሃ ግን ለጄሲ ንግራችኋታል? አው ጄንክሉድ ገርጥቶ ከመክሳቱ በስተቀር ሙሉ ጤነኛ ሆኗል። ወደ ቦቢ ተመልሶ መግባትን በምን አይነት እንደተመለከተው ማወቅ ግን አስቸጋሪ ነው። ቦብ እንኳን ልጁን ወደ ቤቱ ሲወስደው ከጄሲካና ከፓውላ ጋር መቀላቀል አስጨንቆት እንደሆነና እንዳልሆነ መረዳት አልቻለም። ሼላ በራፍ ላይ ተጠበቀቻቸውና ጄንክሉድን ሳመቸው። ወደ ውስጥ ዘልቀው ሲገቡ ቤቱ ወና መስሏል። ልጆቹ ወዴት ሄዱ? መኝታ ክፍላቸው ናቸው። ጄንክሉድ ከምሳ በፊት ጥቂት ጋደም ብትልስ? እሺ ብሎ ደረጃዎቹን ከወጣ በኋላ የመኝታ ቤቱን በር ሲከፍት ድንገጠ። በቁመት ልክ ከሚሆነውና ያው ከሚመስለው ፎቶግራፍ ጋር ተፈጠጠ። የዝነኛው ብራዚላዊ የእግር ኳስ ተጫዋች ምስል ግርግዳው ላይ ተለጥፏል። ፔሌ ነው። ትወደዋለህ? አለች ፓውላ ከተደበቀችበት ስፍራ ተፈናጥራ። በግል ላንተ የቀረበልህ ስጦታ ነው ጄሲካ ተናገረች ተደርባ። ለኔ ብሎ ተጠግቶ ሲመለከተው ከትልቁ ምስል ግርጌ ለምወድህ ጓደኛዬ ለጄንክሉድ መልካሙን የምመኝልህ ፔሌ የሚል ጽሑፍ ሰፍሯል። የዚህን ታላቅ ሰው ምስል ከየት አገኛችሁት? አለ ጄንክሉድ አይኖቹ እየተቀበዘበዙ። የጓደኛ አባት የፔሌ የሕግ አማካሪ ናቸው ጄሲ መለሰች። ድንቅ ነው። ለጓደኛዬ ለሞሪስ እስከማሳየው ጓጉቻለሁ አለ ጄንክሉድ ከልቡ እየተደሰተ። ሶስቱም ልጆች አንድ ላይ እንደቆሙ ወይኔ እኛ በጣም ናፍቀን ነበር አለች ፓውላ። እንኳን ለቤታ በቃ ጄሲካ ተከተለቻት። በሐምሌ ወር መጨረሻ ላይ ነበር ጄንክሉድ ከሆስፒታል ወጥቶ ቤት የደረሰው። ሼላ ደግሞ በነሐሴ ወር መጀመሪያ ላይ ረፍቷን ጨርሳ ወደ መደበኛ ስራዋ ትመለሳለች። ቦብ ለብቻው ልጆቹን መቆጣጠርና ቤቱን መምራት ሊኖርበት ነው። እናም ሰግቷል። ያን ዶር ተጨማሪ ረፍት እንድትሰጠኝ ኤቭሊንን ለምን አልጠይቃትም? አይሁንም ብትለኝ እንኳን በሳምንት አንድ ወይም ሁለት ቀን ካምብሪጅ እየሄድኩ ጽሑፎቼን አምጥቼ እዚሁ ሰራቸዋለሁ። ለቤቷ ባላት ሐሳቢነት ስሜቱ ተነካ። ለጎጆዋ ባሳየችው ተቆርቋሪነት ባዜት ረካ። እንግዲህ አብረን እንሄዳለን፣ ብቻሽን መሄድ የለብሽም። ልጆቹንስ ማን ይጠብቃቸዋል? ጠባቂ እናዘጋጅላቸዋለን፣ እሱም በእኔ ጣዩ። ይልቅ ነገ ብንሄድስ? ምን አጣደፈን? ብቻሽን ሆነሽ አንሶላው እንዲቀዘቅዝሽ አልሻም። አንቺን የማሞቅና በውስጥሽም ሙቀት የመጫር ግዴታ አለብኝ በፍቅር ሲላት ፈገግ አለች። በወጠኑት ተስማምተው ነጎዱ። ሼላ ከሃርቫርድ ህትመት ክፍል እስክትወጣ ድረስ ደረጃው ላይ ሆኖ ጠብቃት እንደ ዘብ። ከቢሮ ብቅ ስትል ፊቷ ብርሃን የሚያፈልቅ ይመስላል። ያሰበችው ተሳክቶላት እንደወጣች ጥርጥር የለውም። ታዲያ ይህን ደስታ በምናክብረው በሻማ ብርሃን እየታጀብን ራት ብንበላስ? አሁን እኮ የምሳ ሰዓት ነው። እስከዚያው ድረስ ለቤታችን የሚሆኑ ቁሳቁሶችን እየገበየን እንቆያለን። እንዲህ አይነት ሐሳብ እንዳለ ለምን ቀድም አልነገርከኝም? ለምን አልገለጽክልኝም? ለመሆኑ የምንገዛቸው እቃዎች ምንድን ናቸው? ታየዋለሽ። በደስታ ተቁነጠነጠ። በተስፋ የተጸነሰ ደስታ። እስካሁን ድረስ የሚያቀርበውን ሐሳብ በሙሉ ተቀብሏለች። ፈነደቀ። በወንዙ ዳርቻ ተቀምጠው ምሳቸውን መመገብ ይዘዋል። ጀልባዎች ይቀዝባሉ።
የኖህን መርከብ ባገኛት ኖሮ የመጀመሪያዎቹ ተሳፋሪዎች አንቺና እኔ እንድንሆን አመለክት ነበር። እንደሚመስለኝ ከሆነ ሁለት ሁለት ወጣት ፍጥራን ብቻ ናቸው በኖህ መርከብ መግባት የሚችሉት። ይሆና እኛም ወጣቶች ነን። እኔ እንኳን ቢቀር አንቺ ወጣት ነሽ። ሺ ጊዜ ወጣት ብሆን ጄሲካንና ዴቪን አይደለንም። መቼም የኤምአይቲ ፕሮፌሰር መሆን የታወቀ ነው። ታዲያ ለምን የጊዜን ሂደት አታቆመው? እኔ ጊዜን ወደ ኋላ ለመመለስ እንጂ ለማቆም አልፈልግም። የራት ግብዣው የዋዛ አይደለም። ሺላ ከኤቭሊን ጋር ለመነጋገር እንደሄደች ቦብ ለራት የሚሆኑ የምግብ አይነቶችን ሁለት ጠርሙስ ሻምፓኝና ሻማዎች ገዝቶ ተመለሰ። ከሚንቀለቀለው ሳትዩ እግራቸውን አጣምረው እንደተቀመጡ ለመጀመሪያ ጊዜ ፍቅር ስንለዋወጥ ተጉስ ይልሻል? ፈርቼ ነበር። እኔ ግን ልበ ሙሉ ነበርኩ። ቤተሰቦችሽ ግን ቡቃያ ፍቅራችንን ለመቅጨት ብዙ ተሯርጠው ነበር። መከረኞች ነበርን ስትለው ሁለቱም ከልብ ሳቁ። እንዴት እንዲያ ሊያጠሙብን እንደቻሉ አልገባኝም። ያደርጉን የነበረ ሁሉ ትላንት የተፈጸመ ያህል ወለል ብሎ ይታየኛል። ብትረሳውስ? በኋላ ግን ሁሉም ነገር ተሻሽሎ ተግባብተንና ተከባብረ መኖራችን ይገርማል። አዎ ተግባር የሰውን ልጅ ምግባር ያርቃል ይባል የለ? ያለችና ከሻምፓኙ ጉንጭት አደረገች። ከተቀመጠበት እየተጠጋ የወትሮ የፍቅር ውሃ ደስታችን፣ ጠረን ለጠረን መማማጋችንና አንድ ሰው እስክንመስል ድረስ መዋሰባችን የክፉ ቀን ረሃብ ያህል አንጀቴን መተለገኝ ራበኝ። አልመለሰችለትም። ይበልጥ ተጠጋት። ታውቂያለሽ፣ በዚህች ምድር ባንቺ ልክ መልኳ የተዋበ ምግባሯ የሰነየ ሴት ትኖራለች ብዬ አላምንም። ጸጉሯን እየዳበሰ ግንባሯን ከሳመ በኋላ ከልቤ ነው ሼላ አላት በሹክሹክታ። ተፈናጥራ አልሸሸችውም። ይህን ደግሞ እንደ ተስፋ ሰጪ ምልክት ቆጠረው። እስከ ሕይወት የእቅታ ድረስ እንደማፈቅርሽ ታውቂያለሽ። አንገቷን ደፋችና ይመስለኛል አለችው። እመኝኝ፣ ቃሌ በእምነት ማህተም የተመታ ነው። ከሕይወቴ አብልጫ ፍቅርሻለሁ። አቀፋት። የእንባን ክብሎች በጉንጮቿ ላይ እየተንከባለሉ ቁልቁል ይዘንቡ ጀመር። ሁለቱም ምላሳቸውን ለጉሙ። በሐዘኗ ልቡ ቆሰለ። የወትሮ ፍቅራቸው ተመልሶ እንዲያብብ የበኩሉን ሁሉ ለማድረግ ቆርጦ ተነሳ። አይዞሽ፣ ያለፈውን ሁሉ እርሺው። ከእንግዲህ ወዲያ ግን ሙሉ ሕይወቴ ያንቺ ናት አላትና በቅድሚያ አይኗን፣ ቀጥሎ ጉንጯን፣ በመጨረሻም ከንፈሯን ጨመጨማት። እርሷም ምላሹን ሰጠች። ከልክ በላይ ናፍቀኝ ነበር። አንተን አጥቼ መኖር ሳስበው ሰማይ የሚደፋብኝ ይመስለኛል። ሃይ ሮበርት አለችው። ጥምጥም አለባት። ሁለንተኗን ሳማት። ይህ አሁን የሚሰማት የህሊና ቁስል ጠገግ እንዲላትና የወትሮ ደስታዋ እንዲመለስላት ጸለየ። የነሐሴ ወር መጨረሻ ሳምንት ነው። የቤክዊትና የኤክርማን ቤተሰቦች የጄን ክሎደንና የዴቪድ ኤክርማንን የእግር ኳስ ጨዋታ ለማየት በስፍራው ተገኝተዋል። ሁለቱ የጓደኛሞች ልጆች በአንድ ቡድን ውስጥ ከነርሱ በእድሜ ጠና ከሚሉት ጋር ነው የሚጋጠሙት። ታምር ነው አለ በርን። ዤን ክሉድ ሁለተኛውን ግብ ሲያገባ ደግሞ የቡብን ጀርባ ጀብ አደረገና ድንቅ ተጫዋች ነው አለ። ፓውላ አጨበጨበች። ጄሲካ ግን አልተንቀሳቀሰችም። ምክንያቱም የእርሷ ፍቅረኛ የሆነው ዴቪ ኤከርማን አይደለም ግቡን ያስቆጠረው። ሼላና ናንሲ ደግሞ በመጽሐፍት ላይ ውይይት ከፍተው ስለነበር ለኳስ ጨዋታው ደንታ አልነበራቸውም። የእግር ኳስ ውድድር እንዳበቃ ቦብና በርኒ የሶምሶማ ሩጫቸውን ጀምሩ። ሼላ ናንሲንና ጄሲካን ይዛ ወደ ቤት ነጎደች። ፓውላ ግን ከአባቷ ጋር ለመሆን ስለፈለገች አልሄድም ብላ ቀረች። ይህ ልጅ ወደ አገሩ ባይመለስ ምንኛ ጥሩ ነበር አለ በርኒ። በሶምሶማም ላይ እንዳሉ ድንቅ ችሎታ አለው። አዎ ባይሄድ ኖሮ ከሰባት ዓመት በኋላ ከኔ ልጅ ጋር ግሩም ተጫዋች ይወጣቸው ነበር። ኑ ጀግኖቼ፣ የሜጃችን ሰዓት ደርሷል አለ በርኒ። ሁለቱ ተጫዋቾችም እየሮጡ መጡ። ዤን ክሉድ እኛ ቤት ምሳ ቢበላስ? ዴቪ ጠየቀ። ይፈቀድልኛል? ዤን መልስ ፈለገ። እንዴታ! ከእኛ ጋር ቢያድርስ? ናንሲ ከተስማማች
ደስ ይላታል እንጂ ብሉ ጉዛችንን እንጀምር በርኒ ነበር ቡብና ፓውላም ወደ ቤታቸው ሄዱ ልጃገረዶች 3 ሰዓት ተኩል ሲሆን አልጋቸው ውስጥ ገብተው ተጠቅልለዋል ሺላ ሹራባን እያጠለቀች ነበር ወጣ ብለን ንፋስ ብንቀበልስ ደስ ይላልኝ ቡብ ባትሪውን እንዲያዘ በዛፎች ውስጥ መንሸራሸሩን ተያያዙት ጸጥ ያለና የረጋ ምሽት ነበር ተጠጋትና እጅ ለእጅ ተያያዙ ቡብ አቤት ልጁ እዚህ እንዲቀመጥ ትፈልጋለህ አይደለም በጭራሽ አልፈልግም ካፋ ለጥቅ አድርጎ ያጠያይቅም የተስማማንበት ጥያቄ እንኳን እንደዚህ አይደለም ስሜትህን ለመፈተሽ ነው የፈለኩት በታማኝነት መልስ ሳይሰጣት ጥቂት ርምጃውን ተጓዙና መቼም ልጁ በመሄዱ አልደሰትም ነገር ግን የተዳር ጉዳይ ነው የህይወት ቁርኝት ማለቴ ከልብ ወደዋለሁ ሁላችንም እንወደዋለን አለች ድምጿን ዝቅ አድርጋ ይገባኛል አለ በሐሳብ እንዷለለ ቡብም ለማጽናናት ያህል የሰነዘረችው አባባል እንደሆነ አልጠፋም በዛፎቹ መካከል ከአንድ ገላጣ ስፍራ ላይ ሲደርሱ ትክ ብላ ተመለከተችውና ፈጽሞ መሄድ የለበትም ቡብ ከቅርብ ሆኖ የሚያየት ቢመስልም አባባሏን የሰማት አይመስልም ይታይ መንፈስ የሚያቆጥር ዱብዳ በላያችን ላይ ወድቋል ይህ ጠባሳ እስኪቀረፍ አመታት ሊቆይ ይችላል ጸጥ አለች ቀጥላም ልጁ የጥፋቱ ተጠያቂ አይደለም ጨርሶ ደምህ ስጋህና አጥንት በመሆኑ ርቆ ቢሄድም ከአእምሮ ፍቅር ልታወጣው አትችልም የምረሳው አይመስለኝም አረሳውም አረ የግዱን አዎ ልጁም እድሜ ልኩን ሲያስብ ይኖራል ለአንተ የጋለ ፍቅር እንዳለ ሁለታችንም ተረድተናል ቡብ ትንፍሽ አላለም የኔ ፍቅር ለኔ በዚህች ዓለም ያላችሁኝ አንቺና ካንቺ ያፈራኋቸው ሁለቱ ልጆቼ ብቻ ናችሁ መንዘራሹን ተዩ አለ ሲቃይ የተነንቀው እርግጥ ነው ድንገት በሰሙት ጉዳይ ሁለቱም ተብሰክስከዋል በተለይ ጄሲ መንፈሷ ተረብሿል ፓውላስ ብትሆን እሷ እንኳን ታምዛዝናለች እንዳንዴም ችላ ትለዋለች ችካተልም አይምሰልህ አንተ ቤት ውስጥ ከሌለህ ያቅበጠብጣታል ያንጫንጫታል ካይኗ ዞር እንድትል አትፈልግም መኝታ ክፍላችን ከገባች በኋላ እንኳን አንተ በምትተኛበት በኩል ስታጮልቅ አልታዘብክም ቡብ ቁና ቁና ተነፈሰ አእምሮውን ወደ ኋላ ጠንጥኖ ሲያስበው በርግጥም ፓውላ ለርሱ ያላት ፍቅር ግዙፍ ነው በማንኛውም መልኩ ስመለከተው የልጁ ከኛ ጋር መሆን ለተዳራችን ይበጃል ርቆ መሄዱ ግን አንተን ስለሚያስጨንቅህና ልብ ሁለት ቦታ ስለሚከፈል ትርፉ ብጥብጥ ነው የርሱ መራቅ እኛንም ያራርቃል ዢን ክሉድ ከነበርን ቤት ሳይመለስ ጄሲና ፓውላ እናታችሁና እኔ ዢን ክሉድ ከኛ ጋር እንዲኖር ልንጠይቀው ወስነናል የእናንተን ሐሳብ ለመስማት ነው የምንፈልገው እውነት ነው ማማ ጄሲ ጠየቀች እንዲሁም ሐሳቡን ያፈለኩት እኔ ነኝ ጄሲካ ኩማለች ቡብ ፊቱን ወደ ፓውላ ዙሮ በምልክት ጠየቃት እሰይ አንድ ክፍል ውስጥ ነው የምንማረው የፈረንሳይኛ ቋንቋ ትምህርት ዘንድሮ ስለምንጀምር እሱ ያስጠናኛል አለች ፓውላ በፍንደቃ ጄሲስ ተቃውሞ የለኝም እኔም ቦን ጄን ክሉድን አልጠለውም ቡብ ቀትር ላይ አውቶሞቢሉን እያሽከረከረ ወደ በርኒ ቤት በረረ በጄን ክሉድ ገጽታ ላይ የሚታየው ብሩህ ፈገግታ ከስጋትና ከጭንቀት ነጻ የሆነ ምሽት ማሳለፉን ያረጋግጣል ሰላማዊ ሌሊት ወደ ቤት ከመመለሳቸው በፊት በባህሩ ዳርቻ ነፋስ እንዲቀበሉ ቡብ ልጁን ጠየቀው ጭው ባለው አሸዋ ላይ ጥቂት እርምጃዎችን እንደተጓዙ እንደምታውቀው በጋው እየተገባደደ ነው አውቃለሁ ቶሎ ወደ ሀገሬ መመለስ እንዳለብኝ ይሰማኛል ስለዚህ ጉዳይ ነው ላነጋግር የፈለግኩት ከኛ ጋር ብትቀመጥ ምን አለበት ዢን ክሉድ የዱር አውሬ ያስደነግጠው ይመስል እዚያው ድርቅ አለ ፊቱ ኩምትርትር አለ ጨፈገገ ማለቴ ከቤተሰቡ አባላት እንዳንድ ሆነ በደስታ መኖር ትችላለ ፈጽሞ አላደርገውም መለ ዢን ክሉድ ፍርጥም ብሎ ጭንቀት ምን እንደሆነ ይገባኛል ነገር ግን ሁሉም ባለፈው ስህተታቸው ተቆጭቷል ሁላችንም ከኛ ጋር እንድትኖር ተስማምተናል እባክህን እሺ በለኝ
جين كلود يمي ملي سوت أفو بيتشا يموت موتون ألتلم تمرت بيت كاسرام مستك أنا تبوالي كفتال زيوني تمرت بيت هاسك بحالو دكموس فرنسي وست كمان غار تنور هالو كدوس مالوست وستو دمو مدنو تمرت بيتنو الناتي أسران دامسي مولان زياغة بيتشين دمار تفلق نبر لوي كرسام مهرو غار تنقاقرو يمكو بيوم فتنا كالف كزن رو مجمرن دمشل كالق بطول لتال فتنون لما لف دمو أسفل لاجيون سيجي تحطنا كيالو نغرغن كنيا غار بتنور دستون يش بون نبر إنيا كالبن نو دهال جين كلوت شك بان غاتو بوبن يتملك كتا كدوس مال تمرت بيت مقبات اللبين يناتي منيو تيو نبر منيو تت أباك يلي اللو لجوانا منور نو بچنين نت ألا بوب جنك طبب ببلوت ين سفرا لك كيمير بت بركات تابك مكنياتو تشالو رغت انيانا متراتر اسفلكم على الناجي انكلود اينون كبوب لي نقلو بارو لي تكلا لمن متونا لمن نوصل على واتا كسوس كان بوالا بمي برا اوروبلان اندي سافر تكيت تقرطلت لجين كلود غزو ايكرينو لأن رجوتها برافو ليكم وال يالك سيلم هلوم تدنك روال بوب للجو يلوغانن كتما لمج عرشاقزي الياسا يو فلغة يتشاوته فلغو بركاتا قد يو جالو ستو اسميتون يفا موتا تمني قنين تاچو يميت ابك بطن منغر تلما فكرون يمي قلت بطن زريك ايسا نگرگن بحسا مبكن كننجي يان هلوم منغر سيقوازو قلال تنفسم أوتوما بيلونا كومنا أرنغوا ديشان تاوتا جين كلودم كيوني منغر نيوش بورسانك دب تيايزو ودا برو يدو كزيو أسرو لسات تكولو يجمبرم مطلق لما ملكت يوروب لان تابيو مبرات برهان منبوغو بيجمبرم سمايو يتاقورو بسسو نبر تلقو سبات تاربا سبات تاوروب لان لما دازون تمسلو تسافاريو تشين لموات تغتروال يبقى وقت مكة تجابة مونو ودا أوروبا يميقوا زوت سافاري قطر رجيقم نو يبرا را قطروش بيه كيزي يتطرران نو يجين كلو دقين التطرران يرسو قنا نو بومنا جين كلو دج نج الاستيكوان برلي اندتك عمدو يمتان باچو بيك مصاف تيزال يراسي مصاف تالوين اها لك نو ملكان فتانا ديون اللمين يالو تربش كندي بمتانو؟ من جزيم بمنفس اندمان اللي يهونال على جين كلود تنشكاك ماما بوالا وده باريس يمي برو يبرا راكوتر سمنت متواصر يهونو سبات تاربا سبات تاورو بلان لتسافار يوچو يمج عرشات الريادر قال من قرنيوچ ببرا كوتر عصرا سبات تتاقامو يمي الدمت انده تسمى اوه فكادكونا بمي قطلو يبقاوكت بدقامي متتايقان أمسكنا له بميكتل ورفت تمتال من البات من البات مالت أشاميك ألو متال لهم على متام مليوني شلال تاريا يتن يهونو نتو إيالة بوب باسا واللل تكيت تك أبايوا ويزارو ملكت مادرك ستجمر مقبات ينبو ألا تنشولج جين كلود كوكيانو سوبا شاقر ليو يهوتن دتزقات جلتولو يبو بنجيج أبطو دناونا بابا بمالت يمجر رشاكالون بفرنسا ينياكو انقواتنا بوف كتامبارو تفو ييزي لكواتا بچا دم نفسون دراتو ليلة تفادرقوا كفو يتنشو ليج يتنش لب دراتو نعرفوز ينزرو تسبو يرسو من دزيو كالال تلوا وطم كالب اندم يودو لقل تلات فلقة አልቻለም የማይለቀውስ ኪመስል ድረስ ደረቱ ላይ ለተፈቀፈው በድንገት በሩ መዘጋቱ ነው የሚል ድምጽ ሰማ ልጁን ከቅፎ ወረደና ለመጨረሻ ጊዜ ትክብሎ አስተዋለው ይድን ጀምን ይደረጋል አለ ቦብ ጉሮሮው የታነቀ በሚመስል ጉርናና ድምጽ
ዢን ክሉድ ለቅጽበት ቦብን ተመለከተውና ቀል ሳይተነፍስ ወደ በሩ አመራ። ቦብ ልጁ ትኬቱን ላሰናጋጁ አሰጥቶ ድንጣዩን ስትመለስለት ተመለከተ። መንገደኛ ሻንጣውን አንጠልጥሎ ፊት ለፊት ወደ አውሮፕላኑ ሲጓዛየ ከዚያ ከይተው ጠፋ። በሮችም ተዘጉ። ቦብ ለረጅም ጊዜ እዚያው ተገትሮ ቀረ። አቅሉን ስቷል። በመጨረሻ ግን መራመዱን ቀጠለ። ሁለት ሆኖ ሄዶ አንድ ሆኖ ተመለሰ። አንድ ቀን ያገኘው ይሆናል። ግን ባዳን ነው የምንሆነው። የአባትነት ፍቅር በሚያባባው ወቅት ከጎኑ አልነበርኩም። ከእንግዲህ አባት የለውም፣ እኔም ወንድ ልጅ አይኖረኝም አለ በሐሳቡ ቦብ። ዲቃላው ተፈጸመ። ውድ የሰገነት ሚዲያ ቤተሰቦች እንዴት አገኛችሁት? እንደወደዳችሁት ባለሙሉ ተስፋ ነኝ። ከመጀመሪያ እስከ መጨረሻ አብራችሁን ስለሆናችሁም አክብሮታችን ከፍ ያለ ነው። ወዳችሁ ፈቅዳችሁ ከኛ ጋር ስለሆናችሁ እያደመጣችሁን እየተከታተላችሁን ስለሆነ ከፍ ያለ ምስጋና እናቀርባለን። ከመጀመሪያ እስከ መጨረሻ የሰይነሽ ልጅ አብሬያችሁ ቆይታ አደረግኩ። እናንተም በእያንዳንዱ ክፍል ሳትሰለችሁ ሐሳቦቻችሁን እያስቀመጣችሁልን ላይክም እያደረጋችሁ ነበርና በጣም እናመሰግናለን። አሁንም የተሳትፏችሁ አይለየን፣ ቀጥሉበት ለማለት እንወዳለን። ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር አድርጉላቸው። የምንለቃቸው ቪዲዮዎችም እንዳይመልጧቸው የደወል ምልክቷን እንዲጫኑ አስታውሱልን። አሁንም የምንለው እያንዳንዱን ቪዲዮ ላይክ አድርጉልን ነው። በቀጣይ በሌላ ስራ እንገናኛለን። ሰላም።